በጣም ወላሂ እንቅልፍ የለኝም፣ እንቅልፍ አልተኛም። እንቅልፍ በቃ አዳሪን እንቅልፍ አጣለሁ። ጠዋት ተንስቼ ደግሞ እዛት ነው የምንገበገበው። ለምን ለልጆች ስል ልጆች በቃ 3 ሚሊዮን ነው የምከፍለው፣ 1.5 ነው ደግሞ። 1.5ቱን በዚህ በ15 ቀን ውስጥ ታልከፈልኩኝ ይሄ ቤት ይወረስብሻል ተብያለሁኝ። እና እርዱኝ፣ በዚህ በ15 ቀን ውስጥ ተረባረቡልኝ። እኔ በጣም ነው የተጨነኩት። ያ አለ እኔ እንቅልፍ የማይወስደኝም ይሄ ነገሩ ተደረገ ጀምሮ ያ አለ በጣም እንቅልፍ የማይወስደኝም። 3 ወሩ ነው እህልም አልበላም። በጣም ነው ያ አሁን ልብስ ለብሼ ቁጭ ብያለሁ። ግን ሰላም አለይኩም ወራህመቱላሂ ወበረካቱ። አሁን የተባለው ጉዳይ ያው በጋራ የምናውቀው ነው። እኔ አህመድ ጀዋር ሱልጣን እባላለሁ። ብዙ ከሚሴ ከተማ 02 የሀገር ሽማግሌ ነኝ። ዜነባ ሁሴን ባላሰበችው ድንገታዊ እዳ ውስጥ ገብታለች። የቲሞች አሏት። ስለዚህ እሷን መርዳት የሚፈልግ ካላህም ሀቅ ካላችሁም በራሳችሁም ገንዘብ ብትረዱ ሁሉም ስለሚገባት የቲሙ ትይዛለች። እንድትደግፏት እና ያላሰበችው ውጭ ሀገር ኑራ ከዛ ሸቅላ በራሷ ስም ያለው ቤት እዳ አለባቸው ተብሎ እዳ አለበት ገንዘብ አለን ብሎ ስለያዙባት ያው በእዳ ተገምቷል። ዝሮ ዝሮ እንደ ሸሪያ ነው የተገመተው። ቢሆንም ወደ ህግ አልሄድም አለን ካሉ ይውሰዱ በሚል ፈቃደኛ ሆና በዚህ አይነት ቤቱ ተገምቷል። ሲገመት በአሁኑ ሰዓት ድሮ የነበረው ሸቅላ የሰራችው ሸቅሎ የሰሩት ቤት በጣም ቀላል ዋጋ ነበር። በአሁኑ ሰዓት ሲገመት በጣም ከፍተኛ ገንዘብ ነው። እሷ እንጀራ ጋግራ ደረቅ እንጀራ እየሸጠች ነው የምትኖረው፣ ልጆች የምታሳድገው። ስለዚህ በዚህ መሰረት ችግር ውስጥ ወድቃለች። መርዳት የምትፈልጉ ሁሉ በዚህ በረመዷን መረዳት የምትገባ ስለሆነች በሁላችሁም በኩል የምትችሉትን ድጋፍ እንድታደርጉላት ስንል እናሳስባለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። በሸሪአ መጡ፣ እኔ ደግሞ በሸሪአ ተመጡ። በሸሪአ ባላህ መንገድ ነው የመጡት። ታላህ መንገድ ውጭ ሌላ ምንም እንትን የምለው ነገር የለኝም። ያው እሺ አልኳቸው። ዳላህ መንገድ ተጠቅጄ እንጂ ስማችን በራሳችን ነው፣ በባለቤት ስም ነው። ወደ 18 ዓመት እየገበርንበት ቤት ነው ይሄ ቤት። ግን አላህን ፈረሁ። ያችን ቃላት እሱ ስለነገረኝ በጣም አላህን ፈረሁ። እኔ ነገ እኔም እንደ ባለቤት ይሆናለሁ ነገ ሞታለሁ ብዬ ነውና ይህን ነገር ያደረግኩት። እናንተ ደግሞ የትም ልጆችን ጅብ እንዳይበላብኝ እርዱኝ። እህቶ ቤቱ ተገመተ፣ 3 ሚሊዮን ተገመተ፣ 1.5 እንድከፍል ተደረገ። እና በቃ እኔ ደግሞ ይህንን አይደለም እና ብር ለመስጠት እኔ እንጀራ ጋግሬ ነው እነኝህ የቲሞች ማሳድገው፣ 5 የቲም ማሳድገው። እኔ አረብ ሀገር በአረብ ሀገር የሰራሁት 4 ዓመት ነው። በባህር ነው የሄድኩት። በጣም ተሰቃይቼ ነው የገባሁት። በጣም በመንገድ ላይ በጣም ተሰቃይቼ አረብ ሀገር በልጅ ናፍቆት ስንት ተሰቃይቼ 4 ዓመት ሙሉ ነው ሰርቼ ይህንን ቤት እዚህ ያደረስኩትና በቃ ተነሱ እነሱ አደረገን ተሚሉት በላይ እኔ በጣም ለፍቼበታል ይህን ቤት። እና ደግሞ ሀዲያ የሰጡኝን ወርቅ እንኳ ሳዑዲ አረቢያ ላይ ወደ ሀገር ስገባ ወርቅ ገዝተው ሽንት ቤት የለውም ነበር። ያችን ሽንት ቤት ያሰራሁት ወርቄን እየሸጥኩ ነው። ብዙ መስዋዕት ከፍሌበታለሁና እኔ በቃ እርዱኝ ነው የምላችሁ። ይሄን ነገር ደርሶብኛል፣ እርዱኝ እህቶቼ፣ ወንድሞቼ፣ አባቶቼ፣ እናቶቼ። በጣም ወላሂ እንቅልፍ የለኝም፣ እንቅልፍ አልተኛም። እንቅልፍ በቃ አዳሪን እንቅልፍ አጣለሁ። ጠዋት ተንስቼ ደግሞ እዛት ነው የምንገበገበው። ለምን ለልጆች ስል ልጆቼ በቃ የትም እንዳይወርቁብኝ አላህ። እንደገና እኔ ልጆችን እያበላሁኝ እኔ ጦሜን እያደርኩ ልጆችን እያለበስኩኝ በቃ በጣም እናትነት ከባድ ነው። ተምንም በላይ እናት መሆን በጣም ከባድ ነው። እኔ ደግሞ ታላህ በተች ሰበብ ነኝ። ያንን ሰበቡን ለማድረስ ነው እኔ እንደዚህ የምሆነው ማለት ነው። እና እናንተ ደግሞ እርዱኝ፣ ነገ ለአኬራ ይሆናችኋል። ወዳቼ ወንድሞቼ እርዱ የምለው ያ አላህ እኔ በጣም ነው የተጨነኩት። ያ አለ እኔ እንቅልፍ የማይወስደኝም ይሄ ነገሩ ተደረገ ጀምሮ ያ አለ በጣም እንቅልፍ የማይወስደኝም። 3 ወሩ ነው እህልም አልበላም። በጣም ነው ያ አለ አሁን ልብስ ለብሼ ቁጭ ብያለሁ። ግን በጣም ነው የተጎደሁት። ያ አለ እኔና አላህ ብቻ ነን የምናውቀው የውስጣችንን። በጣም ተጎድቻለሁ። ያ አለ ያው በሀገር ውስጥ ይሆናል ተብሎ ነበረ። ያው ወንድም የአኬራ ወንድሞች እህቶች እየለፍተው ነበር። ግን በቃ የኢትዮጵያ ላይ እንደምታውቁት ሁሉ ነገር ከባድ ነው። አሁን ላይ በጣም ከባድ ነው። በቃ ደግሞ ይሄ ነገር በሁላችሁም ሆናችሁ ተራርታችሁ አይደል እንዴ? በቃ ለየቲሞቼ ማለት ነው። ቤቱን የተገመተው ቤቱ 3 ሚሊዮን ነው የምከፍለው፣ 1.5 ነው ደግሞ። 1.5ቱን በዚህ በ15 ቀን ውስጥ ታልከፈልኩኝ ይሄ ቤት ይወረስብሻል ተብያለሁኝ። እና እርዱኝ፣ በዚህ በ15 ቀን ውስጥ ተረባረቡልኝ፣ እርዱኝ። ይህንን ይችን የተጨነቀች ሩህ ፈርጇት፣ ያለቀስ እነኝህ የቲሞቹን እንደው እርዷቸው። ያ አላህ የትም እንዳይፈሱብኝ የቀንጅብ እንዳይበላብኝና ልጆችን እርዱኝ። ግን ባሏ እዚህ እየኖር ሳለ
ምንም ያነሱባን ነገር የለም ልጃቸው ባለበት ሰዓት ማለት ነው ልክ ከሞተ በሶስተኛ አመታቸው እንደገና የቤቴ ነው የኔ የራሴ ነው ራሴ ነኝ የሰራሁት በሚል ሁኔታ መጥቷል እቺን ኩሽና ማለት ነው አብሬ በቃ የወዛደር መከፍረው የለኝምና አብሬ ያቺን ኩሽና ተሰራ እሱ ያቺ ሰርቶ ሲያበቃ ወደ መረጋ ሲገባ ደግሞ ለብቼ ነው ጭቀውና አላቁጭ ያቺን የመረኳት ኩላሊቴን እስከ 3 ወር ድረስ አመመኝ እና ባለቤቴ ደግሞ ሲታመም ፓራላይዝ ነው የሆነው ያንን ፓራላይዝ በቃ አዳሪን እንጀራ እየጋገርኩኝ ሙዬን ሐኪም ላኪም እሱ ነው አንድ የሚረዳኝ የለም አንድ ልጅ አለኝ 18 አመት ልጅ እሱ አብሮ ተጎና ተጎን ሆነን እሱን ተሸክመን ነው 3 ወር ሙሉ ያስታመመው አንድ ሰው አሁን እዚህ ቤት ላይ ቤት አለን ብለው የመጡኩና ወንድሞቹ አንድ ነገር እሱን አንድ ቆይ እስቲ እንርዳሽ አንድ ቀን እንኳን ብለው መጥተው አላገዙኝም አልሐምዱሊላህ ተዛ እየተበደርኩ ተዝህ እየተበደርኩ አሳከምኩኝ አላህ አለም እስከ አዲስ አበባ ድረስ ወሰድኩት ይሁን እንግዲህ አላህ እዚች ድረስ ነው አለ አልሐምዱሊላህ እኛም ይሄውና አለን እስካሁን ድረስ በችግር ላይ እኔ ልጆችን እያበለሁ እኔ እየተራብኩ ልጆችን እያለበስኩኝ ያው አልሐምዱሊላህ ረብ አለሚን በጣም አደጋ ላይ ነው አሁን ላይ ደግሞ ያሁኗ የእስካሁኑ አልሐምዱሊላህ ረብ አለሚን እዳም ትንሽ ነው ይሄው በሶስት አመት የጨረስኩኝ 70 ሺህ ብር ነበረብኝ ይሄ ደግሞ ማልወጣው ተራራ ሆነብኝ በቃ ማልወጣው ተራራ ሲሆንብኝ ወንድም እህቶቼ እርዱኝ ባላችሁ አቅም የሌላችሁም በዱአ ያላችሁም ደግሞ በገንዘብ እርዱኝ እቺን 15 ቀን ቢስሚላህ الرحمن الرحيم الحمد لله رب العالمين والصلاه والسلام على نبينا محمد وعلى اله وصحبه اجمعين وبعد السلام عليكم ورحمه الله تعالى وبركاته አሁን የምንገኘው ከሚሴ ከተማ 02 ቀበሌ ነው አንዲት እህታችን ባጋጠማት ችግር ዘይነባ ሁሴን ትባላለች እሷም የተዳር አጋሯ በሞት ከሷ በመለየት 5 ልጆችን ጥሎ ነው የሞተው በሷ ላይ እንግዲህ እህታችን ከዚህ ከባሏ ጋር አሁና እዚች ቦታ ላይ የሆነች ቤት ነገር ተኮስሳለች እሷም በመሰል ይለቀቅላችኋል እቺንም ያው እንግዲህ እንደዚህ ተሰራችው ውጭ ነበረች የተለያዩ ነገራቶችን ከዛ ሰራርታ ወደዚህ መላክ ቤቱ ተሰርቷል እንግዲህ ያ ባሏ የተዳር አጋሯ በሞት ከተለያት በኋላ የሱ አባት ደግሞ መጥተው እኔ እኮ ይሄ ቤት ሲገዛ ገንዘብ አለኝ ብለው ጠየቁ እንግዲህ ገንዘብ ካለዎት ሙስሊም እስከሆነ ድረስ ወደ ሸሪዓ ይመለስና ጉዳዩ በሸሪዓ ይታይ እሳቸው እኔ ወርስ አይደለም ጠይቀው ገንዘቤን ሐቄን ነው አሉ እንግዲህ ያው በዚህ ጉዳይ እኛ ቁጭ ብለን ይሄን ነገር ስናይ እኔ ገንዘብ አክዬ ከልጄ ጋር አብረን ሆነን ነው የገዛ ነው አሉ እንግዲህ እሷ የገንዘቡን መጠን አላቅም እንዳከሉ ግን ይሄንን አውቃለሁ አለች አሁን እንግዲህ እንደምትገነዘቡን ስሙ ያለው በሷ ነው ግን እሷ ሐቁን ፈልጋ እውነቱን ፈልጋ ገንዘባቸው አለበት ሸሪዓ የሰጣቸውን ይስጣቸው ስትል ሳቸውም ይሄን ያክል ብር አውጥቻለሁ መስክራለኝ አሉ። መስክር እንዳላውት መስክረውን ቆጥረው ያቀርቡ ብለን መስክረውን አመጡ። በዛ መሰረት እንግዲህ የቤት የሳቸው ሐቅና የሷ ሐቅ ለብቻ እንደለይ ተደረገ። ቤቱ በግምት ደረጃ 3.3 ሚሊዮን ተገመተ። 3 ሚሊዮን ሲገመት ግማሽ ሚሊዮን ለሳቸው 1 ሚሊዮን ተኩል ለሳቸው 1 ሚሊዮን ተኩል እሷን ሲደርስ ያው እንግዲህ እነዚህ ልጆች ደግሞ ተሳደግበት ቦታ አይደለም። ስለዚህ ማለት ነው ይሄን ገንዘብ ለመክፈል አቅም የላትም። እሷ አሁን ተታስተደረው ልጆቹን ተታስተደገው እንጀራ ጋግራ መግቤቶች ዘንድ ወስዳ ያንንም በማስረከብ በዚህ መሰረት ነው ልጆቹን ያሳደገችው ያለችው እና እንግዲህ ያው እናንተ ደግሞ ሙስሊም ወንድሞቿ እህቶቿ እናቶቿ አባቶቿ በውጭም ያላችሁ ዝም ሀገር ውስጥ ያላችሁ እቺ ልጅ ይሄንን ገንዘብ ከዛም ከዚህ ማድርገን አሰባስበን ብንከፍልላት እነዚህን የቲሞች ልጆች የሚያርጉበትን ቦታ ለነሱ ማድረግ ነውና በተለይ ደግሞ በዚህ በረመዳን በተከበረ ወር ትልቅ ስራ መስራት ስለሆነ ላንድ ሰው ይከብዳል ነገር ግን ይሄንን ነገር ብዙ ሰዎች ሼር አድርገው ተከፋፍለው ሲከፍሉት ይቀላል ስለዚህ በዚህ መልኩ ብታግዟት ልጅቱ በጣም የምትመሰገልኝናት እንግዲህ በስሟ ከመኖሩ ጋራ ይሄን ነገር ሐቃቸውን ተጠንቅቃ በዚህ መሰረት በሸሪዓ እንዲታይ ጉዳዩን ስላደረገች በጣም የሚከብድበት ጊዜ ነው ይሄም ከመሆኑ ጋራ ወደዚህ መምጣቷ ራሱ በጣም ማለት ነው መደገፍና ሞራሏን መጠገን የሚያስፈልግ ተግባር ስለሆነ የሰራችው ሁላችንም እንገዛት እንተባበራት ለብዙ ሰው ቀላል ነውና ይሄንን እንተባበራት የሚልን መልእክት ለማስተላለፍ ነው። ስለዚህ እንግዲህ ያው ሁላችሁም በእያላችሁበት ቦታ ድጋፋችሁን ከሷ ጋራ እንድታደርጉ ለማለት ነው። በመቀጠል አካውንት አለ ቡክ አለ ይሄንን ቡኩን ቁጥሩን ደሞ እንነግራችኋለን። የአካውንቷ ቁጥር 1046 20 74 1 78 እንግዲህ አሁን ይሄን ጉዳይ ምነግራቸው እኔ ሁሴን አሊ መሐመድ እባላለሁ የከሚሴ ከተማ እስልምና ጉዳይ ሰብሳቢ ነኝ። ይሄንንም ያልኩበት የሚያጠራጥር ነገር የለም ጉዳዩን ከመጀመሪያው ጀምሮ እኛ አብረን ስላለን ያው እንግዲህ በዚህ መሰረት እንዴት ተተባበሯት ትክክለኛ ለመሆኑ ችግሩ እነተኛ ለመሆኑ ነው ለዚህ ይሄንን የከሚሴ ከተማ
እስልምና ጉዳይ ሰብሳቢ ነኝ ያልኳችሁ አስፈላጊነቱን የተቀስኩበት ለዚህ ስለሆነ እንግዲህ ተባብራችሁ ጀዛኩም الله خيرا تقبل الله صيامكم وقيامكم وقراءتكم وصلى الله وسلم على نبينا محمد وعلى اله وصحبه اجمعين والسلام عليكم ورحمه الله تعالى وبركاته.